ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምናላችሁ ይህ ፕሪዩኒቨርሲቲ ሪሚዲያል ፕሮግራም ማትማቲክስ ቻፕተር 3 ጂኦሜትሪ ኤንድ ሜዠርመንት የሚለው ዩኒታችን ነው። በዚህ ቪዲዮ እንግዲህ የዚህን ቻፕተር የመጀመሪያ ክፍል እናያለን። እንግዲህ በዚህ ቪዲዮ የምናየው ቴረምስ ኦን ትራያንግልስ የሚል ይሆናል ማለት ነው። ኦኬ ሶ ስለ ትራያንግል ቴረም እንድትሄድ የምንመማር ይሆናል። ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲደርሱ የዶል ምልክቷን በመጫን ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው ማለት ነው። ይህን ቪዲዮ እስከ መጨረሻ ተከታተሉት፣ አብራችሁ ይቆዩ። መልካም ቆይታ። ኦኬ ጋይስ፣ ስለዚህ እንግዲህ ቴረምስ ኦን ትራያንግልስ የሚለውን የት ነው የምናገኘው? 10ኛ ክፍል ዩኒት 6 ላይ እናገኘዋለን ማለት ነው። ዩኒት 6 ፕሌን ጂኦሜትሪ የሚል ዩኒት አለን። እዛ ዩኒት ላይ ገብታችሁ ማየት ትችላላችሁ ማለት ነው። መጽሐፋችሁ በእጃችሁ ካለ እሱን መጽሐፍ ይዛችሁ አብራችሁ እየተከታተላችሁ እየተመማርን እንቆያለን ማለት ነው። በድጋሚ አብራችሁ ይቆዩ። እንግዲህ እዚህ ጋር ምን የሚሉ ነገሮች አሉ? ቴረምስ ኦን ትራያንግልስ፣ ስፔሻል ኳድሪላተራል፣ ሞር ኦን ሰርክልስ፣ ሬጉላር ፖሊገን የሚሉ ነገሮች አሉ። ኦኬ ባይ ዘ ዌይ እነዚህ አራቱ ቶፒኮች በሙሉ ቅድሙ ላይ ኮርስ አውትላይኑ ላይ ሁሎችም አሉ ማለት ነው። ስለዚህ ዛሬ የምናየው በመጀመሪያ ቴረምስ ኦን ትራያንግልስ በሚል ቶፒክ ዙሪያ ይሆናል ማለት ነው ጋይስ። ሶ ቴረምስ ኦን ትራያንግል፣ ስለ ቴረም ወይም ስለ ትራያንግል ቴረም እንግዲህ ከዚህ ቀደም በተደጋጋሚ ሎወር ግሬድ ሌቭል ላይ ተምረናል። ኦኬ ለምሳሌ 8ኛ ክፍል አሁን ምናልባት በአሮጌው ላይኖር ይችላል፣ ግን በአዲሱ ትምህርት ስርዓት ስለ ትራያንግል ቴረም ኢን ዲቴል አለ። ስለዚህ in the previous grade you have learned that triangle is a polygon with 3 sides and it's the simplest types of polygon. እንግዲህ the simplest types of polygon የምንብለው 3 ሳይዶች ያሉት ትራያንግል ይባላል ባጭሩ። ኦኬ and 3 or more points that lie on one line are called collinear point. 3 or more lines that passes through a point is called concurrent line. Look, እዚህ ጋር እንግዲህ በአንድ ላይ እንደ የሚያልፉ ፖይንቶች ምን ይባላሉ? እነዚህ ፖይንቶች በሙሉ ኮሊኒየር ፖይንት ይባላሉ። በአንድ ላይ እንደ የሚያልፉ ፖይንቶች። በአንድ ፖይንት ላይ የሚያልፍ ላይን ሲሆን ደግሞ ማለት የኛው ሐሳብ እዚህ ጋር ያለው ሐሳብ ሲገለበጥ በአንድ ፖይንት ላይ የሚያልፉ ብዙ ላይኖች ኮንከረንት ላይን፣ በአንድ ላይ የሚያልፉ ብዙ ፖይንቶች ኮሊኒየር ፖይንት። ስለዚህ ሁለቱ ሐሳቦች ተቃራኒ ናቸው ማለት ነው። ኦኬ ስለዚህ ችን ፖይንት ይዛላችሁ። ኦኬ terms about collinear points and concurrent lines are called incidence theorem ይባላል። incidence theorem እንግዲህ collinear point ማለት በአንድ ላይ የሚያልፉ የተለያዩ ፖይንቶች፣ ኮንከረንት ላይን የምንላቸው ደግሞ በአንድ ፖይንት ላይ የሚያልፉ የተለያዩ ላይኖች ብለናል። ስለ ሁለቱ ነገሮች የሚያወራ ቴረም ኢንሲደንት ቴረም እንለዋለን። some such theorem are stated below ይለናል። እንግዲህ እስር የተዘረዘሩ ቴረሞች አሉ ኢንሲደንት ቴረም የምንላቸው ማለት ነው ጋይስ። ለምሳሌ እዚህ ጋር ምን የሚላለን? a line that divide a line segment into two congruent line segment is called bisector. አንድ ላይን እንግዲህ ለሁለት እኩል የሚከፍል ላይን ባይሴክተር ይባላል። ቆራጭ ማለት ነው። ባይሴክተር ኦፍ the line segment ላይን segmentቱን ለሁለት እኩል የሚከፍል ማለት ነው። When a bisector of a line segment forms a right angle with the line segment, then it is called perpendicular bisector of the line segment. ኦኬ እንግዲህ ባይሴክተሩ 90 ዲግሪ ከሰራ ወይም ራይት አንግል ከፈጠረ ፐርፐንዲኩላር ባይሴክተር ኦፍ the line segment እንለዋለን ማለት ነው። ኦኬ ስለዚህ በዚህ ወይ እንረዳለን። ሌላው ደግሞ ሚዲያን ኦፍ a triangle ሚዲያን ኦፍ a triangle እዚህ ጋር እንግዲህ ባይሴክተር ብለናል። ባይሴክተር ማለት አንድ ላይን ሴግመንት እኩል ለሁለት የሚከፍል እንደማለት ነው። ፐርፐንዲኩላር ባይሴክተር ስንል ደግሞ አት ራይት አንግል ላይ ወይም ባይሴክተሩ ራይት አንግል መፍጠር የሚችል ከሆነ ነው ፐርፐንዲኩላር ባይሴክተር የምንለው። ሚዲያ ኦፍ ትራያንግል የምንለው ደግሞ ሚዲያ ኦፍ ትራያንግል is a line segment drawn from any vertex to the midpoint of the opposite side. ተመልከቱ ይህ እንግዲህ ትራያንግል አለኝ፣ የትራያንግል አለኝ። እንግዲህ እዚህ ቶፒክ ላይ እያወራን ያለ ነው ቴረምስ ኦን ትራያንግል ነው። ስለ ትራያንግል እያወራን ስለሆነ በርካታ ነገሮችን ልናነሳ እንችላለን። ስለዚህ ሚዲያ ኦፍ ትራያንግል ስንል ከየትኛውም ቨርቴክስ ተነስቶ ከኤ ሊነሳ ይችላል፣ ከቢ ሊነሳ ይችላል፣ ከሲ ሊነሳ ይችላል። ዴን ወደየት የሚያልፍ ላይን ሴግመንት አለ? ወደ ኦፖዚት ላይኑ ወይም ሳይዱ ሚድ ፖይንት ላይ። ለምሳሌ ከቢ ተነሳና ወደ ዲ ሄደ፣ ከቢ ወደ ዲ። እንግዲህ ፖይንት ዲ ማለት የኤሲ ሚድ ፖይንት ነች።
midpoint ስለዚህ ይሄ ላይን ምን ይባላል ሚዲያ እንለዋለን ማለት ነው ሚዲያን እንለዋለን ስለዚህ line segment BD እዚህ ጋር ምናየው BD is a median of the triangle ABC እንላለን ማለት ነው የዚህ triangle median ነው ማለት ነው okay then here we have a theorem ምን ይላል theorem the median of a triangle are congruent at a point 2/3 of the distance from each vertex to the midpoint of the opposite side okay ምን ማለት ነው the median of the triangle ማለት ላይ ያየናት triangle አለች median ያልነው ለምሳሌ BD ነው ስለዚህ ይሄ ላይን the median of the triangle are concurrent at a point 2/3 of the distance from each vertex to the midpoint of the opposite side ይለናል ማለት ነው ይሄን ነገር ፕሩፍ ማድረግ አስፈላጊ ከሆነ እዚህ ጋር የተቀመጠ ፕሩፍ አለ ግን እዚህ ጋር ፕሩፉ ለእናንተ ምንም ስለማይሰራላችሁ እናልፈዋለን ማለት ነው ሶ ተረማችን እንግዲህ የሚለው እንደምታዩት AE ምንድነው ሚዲያን ነው ሚዲያን ኦፍ ዘ ትራያንግል CD ራሱ ሚዲያን ኦፍ ዘ ትራያንግል ነው እንግዲህ ተመልከቱ አሁን ከA እስከ O ድረስ ያለው ርቀት 2/3 ነው አጠቃላዩን የኤን 2/3 ነው ማለት ነው AO ማለት and OE ማለት ደግሞ 1/3 ነው እዚህ ጋር ተቀምጧል therefore OE which is equal to 1/3 of AE ያ ማለት ቶታሉን ርዝመቱ ማለት ነው and AO ማለት ደግሞ 2/3 AE ያክል ነው ይለናል ሶ እሱን ለማለት ተፈልጎ ነው ማለት ነው ላይ ቴረሙ ላይ የተቀመጠችው ፖይንት ስለዚህ እዚህ ጋር ተመልከቱ ለምሳሌ AO ማለት 2/3 የማንን 2/3 የኤን 2/3 ማለት ነው አሁንም BO የBFን 2/3 ነው ማለት ነው ቀሪው ደግሞ 1/3 ነው ለምሳሌ OF 1/3 ነው OE 1/3 ነው ማለት ነው ስለዚህ ቴረሟ ይችን ነገር ነው እንትለን ፕሩፉ ተቀምጧል ግን ፕሩፉ ለእናንተ በዚህ ሰዓት ምንም አይሰራላችሁ ማለት ነው ለምሳሌ እዚህ ጋር ምሳሌ ተሰጥቷል in the figure below እዚህ ፊገር ላይ ማለት ነው line AN ማለት የሚዲያን ማለት ነው CM BL are medians of ABC if AN 12 cm OM 5 cm and BO 6 cm then find BL ON and OL እንፈልጉ ይለናል ስለዚህ ጊቭናችን እንግዲህ AN okay AN ምንድነው 12 ነው OM ደግሞ 5 OM 5 ነው OM ማለት እንግዲህ የCM ስንተኛው 1/3 ነው የCM 1/3 ማለት ነው BO ደግሞ 6 cm BO ደግሞ 6 cm BO ማለት ደግሞ የBL 2/3 ነው ማለት ነው ስለዚህ BO which is equal to 2/3 of BL and OA which is equal to 2/3 of AN then substitute ማድረግ ነው BO ማለት 6 ተሰጥቶኛል ስለዚህ 6 which is equal to 2/3 BL then ክሮስ አረግና BL ማግኘት ይችላል BL 9 መጣልኝ and AO ማለት ደግሞ 2/3 ታይምስ AN ነው የN ዋጋ 12 ነው ስለዚህ 24 ለ3 8 ይመጣል ስለዚህ 9 እና 8 አድርጌ ካልኩሌት ማድረግ እችላለሁ ማለት ነው BL ማለት ደግሞ BL ማለት ደግሞ BO plus OL ነው ስለዚህ BO plus OL and OL which is equal to BL minus BO that is BL ማለት 9 ነው BO ማለት ደግሞ 6 ነው 9 ሲቀነስ 6 3 ሴንቲሜትር ይሆናል ማለት ነው AN ደግሞ ካልኩሌት ሳደርግ AN ማለት AO plus ON ነው AO plus ON ስለዚህ ምን አደርጋለሁ ON which is equal to AN minus AO ስለዚህ 12 minus 8 which is 4 cm so የተጠየቅነው ምንድነው BL 9 cm OL 3 cm and ON ደግሞ ስንት ሴንቲሜትር ነው 4 cm ይመጣል ማለት ነው so the point of intersection of the median of the triangle is called centroid of the triangle ይባላል the point of intersection of the medians of a triangle is called centroid of a triangle የቱ ማለት ነው ይቺ ፖይንት ማለት ናት ሴንትሮይድ ትባላለች ማለት ነው ስለዚህ ሚዲያን ኦፍ ኤ ትራያንግል በዚህ ወይ መረዳት አስፈላጊ ነው ማለት ነው ጋይስ ሌላው ደግሞ altitude of a triangle ነው altitude of a triangle
The altitude of a triangle is a line segment drawn from the vertex perpendicular to the opposite side or to the opposite side produced. ኦኬ እንግዲህ altitude ምንለው ባጭሩ ከፍታ እንደማለት ነው። ይሄ ከፍታ ማለት ነው ላይን ሰግመንት ነው። የሚሳለው እንዴት ነው? drawn from a vertex and perpendicular to the opposite side ከሆነ vertex ላይ ይነሳና በopposite side ትክክል ይሄዳል። እዚህኛው ላይ ሚዲያን ያልነው opposite side ሚድ ፖይንት ላይ ነው የሚሄደው ሚድ ፖይንት ላይ። ነገር ግን altitude ከሆነ ደግሞ በopposite side perpendicular ሆኖ ነው እንጂ የሚሄደው ሚድ ፖይንቱ ላይ ላይሆን ይችላል ማለት ነው። ስለዚህ እዚህ ጋር ተመልከቱ የዚህ ትራያንግል አሁን altitude ከኤ ወደዚህ የሚሰመር 90 ዲግሪ ይለካል። እዚህ ተቢ ተነስቶ ወደ ኦፖዚት ሳይዱ የሚሄዳለ 90 ዲግሪ ይለካል። ኤንድ እዚህ ጋር ደግሞ ራይት አንግል ትራያንግል አለ። altitude ልክ እዚህ ጋር ቨርቲካል ነው፣ እዚህ ጋርም እንደዚህ ነው የሚሄድ ሳይዱ ነው የሚሆን ማለት ነው ይደረባል። ኤንድ እዚህ ጋር ደግሞ ተመልከቱ አንደኛው ልክ እንደዚህ ይሄዳል፣ ይሄኛው ደግሞ ከትራያንግሉ ውጭ ይሆናል ማለት ነው altitude ኦኬ። ስለዚህ በዛ መልኩ ትረዳላችሁ ማለት ነው። እነዚህን ምን እንላቸዋለን ባጭሩ altitude እንላቸዋለን ማለት ነው። The perpendicular bisector of the side of any triangle are congruent at a point which is equidistant from the vertex of the triangle የሚል ቴረም አለ። እንግዲህ ባጭሩ በዚህ ፓርት ላይ ያየነው ያለ ነው ስለ ቴረም ስለሆነ ብዙ ቴረሞችን ነው የምናየው ባይ ዘ ዌይ እዚህ ጋር ኦኬ። ስለዚህ a perpendicular bisectors of the sides of any triangle የሆነን ትራያንግል perpendicular bisector ምን እንደሆነ አይተናል። የሆነን ላይን እኩል የሚከፍል ማለት ነው። ስለዚህ perpendicular bisector of a side of a triangle የሆነን ትራያንግል perpendicularly የሚቆርጥ bisector are congruent at a point which is equidistant from the vertex of the triangle ይላል። ይሄን ነገር ለማጠናከር እዚህ ጋር ተመልከቱ ኦኬ። ይሄ እንግዲህ ምን ይባላል? እንደምታዩት perpendicular bisector ነው። perpendicular bisector ነው። ማን ነው ባይሴክት ያደረገው? ሳይድ ኤቢን ኦኬ። እዚህ ጋር ደግሞ ተመልከቱ ሳይድ ኤሲን ባይሴክት ያደረገው ኦዲ ነው። እዚህ ጋርም በተመሳሳይ አለ። ለምሳሌ ኤሲን የቆረጠ ማን ነው? ኦዲ። ቢ ሲን የቆረጠ ደግሞ ኦኤፍ፣ እንዲሁም ኤቢን የቆረጠ ደግሞ ኢኦ ነው። እነዚህ perpendicular bisector ይባላሉ። ስለዚህ እነዚህ perpendicular bisectors ምንድናቸው? Bisector of a side of any triangle are congruent at a point which is equidistant from the vertex of the triangle ነው የሚለው which is equidistant from the vertex of the triangle ከትራያንግሉ ቨርቴክስ ጋራ እኩል ርቀት አላቸው እያለ ነው። ኦኬ እኩል ርቀት አላቸው ይለናል። ስለዚህ ጠቅለል ስናደርገው perpendicular bisectors ምንድናቸው አለን? እዚህ ጋር የተቀመጠልን concurrent ናቸው። concurrent ላይን ምን ማለት እንደሆነ አይተናል። በአንድ ፖይንት ላይ የሚያልፉ ላይኖች እንደማለት ነው። እንደምታዩት እዚህ ላይ እንግዲህ ሁሎችም የሚያልፉት በአንድ ፖይንት ላይ ነው። እዚህ ጋር በአንድ ፖይንት ላይ ነው የሚያልፉት። ስለዚህ በአንድ ፖይንት ላይ ይሄ ላይን ያልፋል። ሶ concurrent ላይን ናቸው ማለት ነው perpendicular bisector ከሆኑ ማለት ነው። ኦኬ ስለዚህ እሱን ለማለት ተፈልጎ ነው። The point of intersection of the perpendicular bisector of a triangle is called circumcenter of the triangle. The point of intersection ፖይንቷ ይቺ ፖይንት ምን ትባላለች ነው? circumcenter ትባላለች። circumcenter ማለት እንግዲህ ምኖች የሚገናኙባት ማለት ነው? perpendicular bisectors የሚገናኙባት ማለት ነው። ሌላኛ ቴርም ደግሞ እዚህ ጋር አለ። ምን ይላል? The altitude of a triangular congruent ምን ማለት ነው? altitude of a triangular congruent altitude ማለት እንግዲህ ከአንደኛው ቨርቴክስ ተነስቶ ኦፖዚት ሳይዱ ላይ 90 ዲግሪ ለክቶ የሚቀመጥ ላይን ሰግመንት ነው። ስለዚህ እነዚህ ላይን ሰግመንቶች ኮንከረንት ናቸው። ያ ማለት በአንድ ፖይንት ላይ ነው የሚያልፉት ወይም ኢንተርሴክት ይደራረጋሉ እንደማለት ነው። ምናልባት ስዕሉ ካለ ይኸው እዚህ ጋር ለምሳሌ ትራያንግል አለ፣ ትራያንግል ኤቢሲ አለ። እነዚህ perpendicular bisector ናቸው። ኖ ባይሴክተር ሳይሆን altitude ናቸው። ለምሳሌ AE is an altitude and CD is an altitude, BF is also an altitude። እንግዲህ እንደምታዩቸው ሶስቱም እዚህ ላይ ተገናኝተዋል አንድ ፖይንት ላይ ተገናኙ ማለት ምን ማለት ነው? ኮንከረንት ናቸው ማለት ነው። ኮንከረንት ናቸው ምክንያቱም በአንድ ፖይንት ላይ የሚያልፉ ላይኖች ኮንከረንት ስለሆኑ
Okay? ሌላ ኖት እዚህ ጋር አለን። The point of intersection of altitude of a triangle is called orthocenter of the triangle. orthocenter ኦርቶ የተባለበት ለምንድን ነው? እዚህ ጋር ፐርፐንዲኩላር ስለሆነ ወይም 90 ዲግሪ ስለሚለኩ ማለት ነው። ስለዚህ orthocenter ላይ ምንድን ነበር ያልነው? circumcenter ነበር ስንል የነበረ። ሌላኛ ፖይንት ደግሞ ምንድን ብለናል? circumcenter ከዛ በፊት አንድ ፖይንት ያልነው አለን ሴንትሮይድ ያልነው። ስለዚህ ሴንትሮይድ አንድ ፖይንት ማን ነው? አንድ ኖት ነች። ከዛ በተጨማሪ እዚህ ጋር ሰርከምሴንተር አለን። ከዛ ኦርቶሴንተር። እነዚህን ፖይንቶች መርሳት የለባችሁ ማለት ነው። ስለዚህ አልቲቲዩድን በዚህ እንጨርሳለን። ኔክስት አንግል ባይሴክተር ኦፍ ኤ ትራያንግል። አንግል ባይሴክተር አሁን ደግሞ አንግልን ለሁለት እኩል የሚከፍል እንደማለት ነው። አንግል ባይሴክተር ስንል ሶ ዊ ሃቭ ኤ ተርም ሂር አልሶ The angle bisector of any triangle are congruent at a point which is equidistant from the side of the triangle ይለናል። ኦኬ ምን ማለት ነው? እዚህ ጋር ይሄን ስዕል ተመልከቱት። The angle bisector of any triangle are also congruent። አሁን አንግል ኤ ለሁለት እኩል ከፍሎታል። አንግል ሲንም ለሁለት እኩል ከፍሎታል። ስለዚህ እነዚህ ላይኖች ምንድናቸው? ኮንከረንት ናቸው። ያ ማለት በአንድ ፖይንት ላይ ያልፋሉ እንደማለት ነው። ኦኬ በአንድ ፖይንት ላይ ያልፋሉ እያለኝ ነው ይሄኛው ቴረም ደግሞ። So the point of intersection of the bisector of the angle of a triangle is called incenter of the triangle። ተመልከቱ ሴንትሮይድ የሚባል ነገር አይተናል፣ ሰርከምሴንተር የሚባል አይተናል፣ ኦርቶሴንተር ምን አይተናል። አሁን ደግሞ ኢንሴንተር። ኢንሴንተር የሚባለው ምንድነው? አንግል ባይሴክተሮች የሚያልፉበት ወይም ኢንተርሴክት የሚያደርጉበት ፖይንት ነች ኢንሴንተር የምትባለዋ ማለት ነው። ኦኬ ኢንሴንተር ይላታል። ሌላው ደግሞ አልቲቲዩድ ቴረም ነው። The altitude theorem is stated here for a right angle triangle. ለራይት አንግል ትራያንግል የተቀመጠ አልቲቲዩድ ቴረም አለ። It relates the length of the altitude to the hypotenuse of the right angle triangle to the angle of the segment of the hypotenuse ይላል። ባጭሩ ምንድነው የሚለው altitude theorem in a right angle triangle ABC with altitude CD to the hypotenuse AB AD over CD which is equals to CD over DB ነው የሚለው። ፕሩፍ አለው። እንግዲህ ይሄን ነው የት ራይት አንግል ትራያንግል ነው። ራይት አንግል ትራያንግል ABC ቢሆን ስለዚህ AD over AD over DC ኦኬ ልክ እንደዚህ መጣው ሲካፈል ለዚህ አረኩትኝ ለዲሲ which is equals to ራሱ ዲሲ ይሄ ራሱ ሲካፈል ለዲቢ ለዚህ ማለት ነው። ስለዚህ ይሄ ሌንግዝ ሲካፈል ለዚህ ሌንግዝ እኩል ይሆናል ይሄው ራሱ ሌንግዙ ሲካፈል ለዚህ ማለት ነው። ኦኬ and proof አለው። ፕሩፉ that much important አይደለም ብያችኋለሁ ለእናንተ ምክንያቱም ፕሩፍ የሚል ፈተና አይመጣም። እዚህ ጋር እየተማርን ያለ ነው ለፈተና ይረዳችኋል ብለን ያሰብናቸውን ፖይንቶች ስለሆነ ማለት ነው። So the square of a length of the altitude is the product of the length of the segment of the hypotenuse. The square of the length of the altitude እንግዲህ the square of the length of the altitude ማለት ተመልከቱ CD times CD እንደማለት ነው። CD square which is equal to AD times BD AD times BD so ምንድነው የሚለው the square of the length of the altitude is the product of the length of the segment of the hypotenuse hypotenuse ማለት እንግዲህ AB ነው። ስለዚህ የAB ግማሽ ያ ማለት ግማሽ ሳይሆን የAB segment ያ ማለት AD እና DB ተባስተው ማን ይሰጡናል? የሲዲ ስኩዌርን ይሰጡናል ማለት ነው። ኦኬ ይሄ ምን ይባላል? አልቲቲዩድ ቴረም እንለዋለን ማለት ነው። አልቲቲዩድ ቴረም። ሌላው ደግሞ ሜኔላውስ ቴረም ነው። Menelaus theorem was known to the ancient Greek almost 2000 years ago. It was named in the honor of the Greek mathematician and astronomer Menelaus from 70 to 140 AD. እንግዲህ ሜኔላስ የሚባል የግሪክ ማቴማቲሽያን ኤንድ አስትሮኖመር ነው።
በሱ ሳቤ ወይም በሱ ሐሳብ ወይም ስራ የመጣ ቴረም ነው ማለት ነው። ቴረሙ ምን ይላል የሚለው እናያለን። So Menelaus theorem: if point D, E and F on the side of line BC or side BC, CA and AD respectively of ABC or simply triangle ABC or their extension are collinear, then BD over DC times CE over BA times AF time over FB, which is equal to -1. Conversely, if BD over CD times CE over EA times AF over FB, which is equal to -1, then the point DE and F are collinear እንላለን። ኮሊኒየር ማለት ነው። ኮሊኒየር ማለት ፖይንቶች ናቸው። ፖይንቶች በአንድ ላይ የሚሄዱ ከሆኑ እነዛ ፖይንቶች ኮሊኒየር ይባላሉ ብለን ላይ አይተናል። ኦኬ ስለዚህ በዛ መሰረት እንረዳለን ማለት ነው። then ይህን ቴረም ሞር ክሊር ለማድረግ ምሳሌዎችን እናያለን። ምሳሌዎችን ስናይ ግልጽ ይሆናል ማለት ነው። እዚህ ጋር ኖት አለን። 1 for a line segment AB we use the convection AB which is equal to -BA ብለን መጠቀም አለብን። and ሁለተኛ if F is an AB then AF over FB which is equal to R which is greater than 0 ይላል። እነዚህ ሁለት ፖይንቶችን በመውሰድ ነው እዚህ ጋር ፕሩፍ የተደረገው ማለት ነው። ይህን ስል በመውሰድ ፕሩፍ ማለት እዚህ ጋር የተቀመጠው ብዙ ጊዜ እንግዲህ ቴረሞች ፕሩፍ በመደረግ የሚረጋገጡ ነገሮች ናቸው። ኦኬ ፕሩፍ የሚደረጉ ነገሮች ናቸው። እዚህ ጋር ፕሩፍ አለ። ስለዚህ ፈተና ላይ ፕሩፍ አድርጉ ተብሎ አይደለም የሚመጣው። እነዚህን ፎርሙላዎች በመያዝ የሆነ ቫልዩ ይሰጠናል። ከዛ በኋላ በዛ አማካኝነት ካልኩሌት አድርጎ የተባልነውን ካልኩሌት እንድናደርግ ነው የሚፈለገው ማለት ነው። ሶ እንግዲህ አጠቃላይ ቴረምስ ኦን ትራያንግል የሚለው ይህን ይመስላል። በሚቀጥለው የምናየው ስፔሻል ኳድሪላተራልስ የሚል ይሆናል ማለት ነው። እንግዲህ ስፔሻል ኳድሪላተራል የምንላቸው እነ ትራፒዚየም፣ ፓራሎግራም፣ ሬክታንግል፣ ሮምበስ እና ስኩዌር ምን እንደሚመስሉ እናያለን ማለት ነው። የዛሬው ክላስ ይህን ይመስል ነበረ። እስካሁን ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። በሚቀጥለው ፓርት ያ ማለት ስፔሻል ኳድሪላተራልስ በሚለው ቶፒክ እስከምንገናኝ ድረስ ቸር ይግጠመን፣ መልካሙ ሁሉ ይግጠመን። መልካም ጊዜ ብያለሁ። ባባይ